ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቀራው ነኝ። ዛሬም ከተፈ ብያለሁ። ዛሬ እንግዲህ በሚዲያ ሪሞታችን እንመለከታቸው አንዳንድ ጉዳዮች አሉ። አሹካ እና ያኛው አሹካ እኔ እቺ ልጅ አውርቻትም አላቅም አይቻትም አላቅም። ያዝናናሉም ያስቃሉም፣ እንዲሁም ደግሞ እየተዝናናን እየተሳሳቅን እየቀለድንም ቁም ነገር እየተዛዘልን እንቀጥላለን ማለት ነው። ስለነዚህ አይነት ሰዎች ጉዳይ ይዤላችሁ መጥቻለሁ። ቃለ መጠይቅ ከነሱ ካወሩት ውስጥ ቃለ መጠይቅ እያደረግኩኝ ትንሽ እንዝናናና ከወደ ቁም ነገሩ እንሄዳለን። ይህ በሀገራችን ላይ እየተደረገ ያለው በዩቲዩበሮች ማለት ነው ፕራንክ የሚባለው ነገር ወዴት እያመራ ነው የሚለውን የፊልም ሪሞታችን እንደሚመለከተው ያቀርብላችኋል ማለት ነው። እስኪ እቺ ልጅ እንግዲህ ከንፈሯን ተሰርቻለሁ ብላ እንዲያለቀሰች ስንት ነገር አድርጋ፣ በእርግጥ በዛ ቪዲዮ ብዙ ትምህርት ሰጥቼበታለሁ፣ አመሰግንሻለሁ በዚህ ማለት ነው። ሲቀጥል ግን እስኪ እውን አልተሰራሽም? Yes, yes baby, it's prank. Yeah, it's prank. የስ ቤቢ ጨምረናል ብዙ ጨማምረናል። ያልጨመርነው ነገሩ ኑሮ ውድነቱ ራሱ ስንት ነገር የጨመረ ነገር አለ እንዴ? የሰው ልጅ ያልጨመረ ማን ሊጨምር ነው? እኛው አይደለን እንዴ ኑሮውንስ የምናስጨምረው? ስለዚህ ራሳችን ላይም ደግሞ የሆነ ነገር መጨመር አለብን። ባይ ዘ ወይ እቺ ልጅ ስትጀምር ገና ያለውንና አሁን ያለውን ሳወዳድረው ቪዲዮ ሳየው ተልኮልኝ በሳቅ ነው የሞትኩትኝ። ለካ የሰው ልጅ ትንሽ የሆነች ነገር እኛ ብሶች ላይ በይበልጥ ይብሳል። ይሄ ነገር ትንሽ ነገር ጨመር ሲል ከህይወታችን ላይ በቃ ያለኛ ሰው የለም አዴ ነበር እንዴ? እዚህ ጋር እንዴ ከእናንተ ጋር ነበር እንዴ ስኖር የነበረው? ሁላ የሚል ሰው ይኖራል። የስ የስ ቤቢ አልሽኝ። እሺ እንቀጥል። እስኪ ከንፈርሽን ግን እርግጠኛ አልተሰራውም እያልሽ ነው ያለሽው። እስኪ ግን ለማረጋገጥ ያህል እስኪ አሳይን እስኪ አልተሰራሁም። በስመ አብ። ብዙ ጊዜ አስተውላችሁ ከሆነ የሆኑ እንስሳቶች አህያም ሊሆን ይችላል ፍየል ወይም ደግሞ በግ ምናምን ሲሻፍዱ የሚያሳዩት ሪአክት አለ። ልክ ላይክ እንደዛ ነው። በቃ እንደዛ ቁጭ እንደዛ ነው ከንፈሯ የሆነው ማለት ነው። ስለዚህ አሁን እኔ ያንቺ እንኳን ሰላም ሆንሽ ነው። ብዙ ልጆች እኔ ባቀረብኩትም ሰዓት አንቺም ጋር ብዙ ልጆች አዝነውልሽ፣ በጣም ብዙ ተጨንቀው የነበሩ ልጆች ሰዎች ነበሩ። እነዛን እንግዲህ እኔ ምን እንደምል አላውቅም። የፕራንካችን ወዴት እየሄደ እንደሆነ እስኪ ከቪዲዮቹ በኋላ ጥቂት የምለው ነገር ይኖራል እና እስኪ ከሁሉም በላይ የገረመኝ ነገር ምንድን ነው? የምትውረገረጊውስ ነገር እንዴ? ወደሽ ቃል ወደሽ እንዴ? ስራዬን ወደሽዋል? ኦፍ ኮርስ ተደንቀሻል በጣም እንዴ። እንዳልኳችሁ ነው እንግዲህ ይኸውላችሁ፣ መነሻችንን እና መድረሻችንን አናቅም። አንድ ጊዜ የሆነ ቪዲዮ ሰርቼ ነበር፣ አብዛኛውን ዩቲዩበሮች ስንባል ምን አይነት አመል አለብን፣ ልክ ከመነሻችን እንሄድ እና ብዙ በመቶ በ200 በ300 ሺዎች አካባቢ ሰብስክራይብ እያልን ስንሄድ የበታቾች ጋር ወርዶ ኮመንት መስጠት ወርዶ ምንድን ነው ማደናነቅ፣ እንዴት ነው ከፍ እንዲሉ እነሱን ማበረታታት የሚባለው ነገር የለም። ይልቁንም ዝቅ ብሎ ልክ ኮመንት ሲሰጥ እንዴ እዚህ ጋር ሰጠ እኮ ምናምን የሚባል ይመስለዋል። ኖ አይደለም። ሁልጊዜ የሆነ ከፍታ ላይ ያላችሁ ዩቲዩበሮች ከከፍታ ካላቸው ጋር ነው ኮኔክት የምታደርጉት። አይደለም እናንተም እኮ ስትጀምሩ ተናግሬዋለሁ እኮ አንድ ሰብስክራይብ ብላችሁ ነው ሁላችንም የጀመርነው ማለት ነው። ከዛ በኋላ ሰው እያረገህ ስራህን አይቶ ወይም ደግሞ ዘረኝነትህን አይቶ ወይም ደግሞ ድድብንህን አይቶ ለመደበሪያ ሰብስክራይብ ያደርጋል። ከዛ በኋላ ያላንተ ሰው የለም። እንደዛ አይደለም። እቺም አሁን መነሻዋ ገና ፊት ገና ከመነሳቷ ነው እንግዲህ ገና አሁን ነው ዩቲዩብ የጀመረችው። እንግዲህ መውረግረግ ጀመረች ጭራሽ ህዝቡን አለ ማለት ነው። ህዝቡን ልክ ላይክ እኔ ጋር እንዳላችሁት ህዝቡን አይደለም ትባሉት ህዝቡን እኮ ነው። እና ተገቢ አይደለም ብዬ ነው ማስበው ይሄንን ነገር። ትንሽ ኮንፊደንስ በራስ መተማመን ምናምን የሚባለውን ነገር በጣም እኔ ከምንም በላይ ለሰው ልጅ የምደግፈውና ለሰው ልጅ እንደው ቢኖረው ብዬ የምመኘው ነገር ነው ኮንፊደንስ ማለት። ግን ኮንፊደንስ ማለት እና ደግሞ ሰው መናቅ ማለት ይለያያል። ኮንፊደንስ ማለት በራስ መተማመንህ በቃ እንዳለ ሆኖ የምትናገረውን ትናገራለህ ቀጥታ። ምንም በቃ ማንም ሆነ ምንም የምትናገረውን ነገር በቀጥታ ትናገራለህ ማለት ነው። ግን መናቅ ውስጥ ከገባህ ግን ይሄ ኮንፊደንስ ያልፍና መናናቅ ውስጥ ይገባል ማለት ነው። ስለዚህ ትንሽ ቀዝቀዝ እጅ ፍሬን ያዝ አድርጊ ነው የምልሽ። አንቺን እችን ምክር እንደ ወንድማዊነት ልስጥሽ ብዬ ነው ማስበው። ለምን
መከባበራችን እንዳለ ቢሆን ደስ ይላል። በቃ ይሄን ነው መለው። እስኪ ወረቀጣዩን እንሂድ። እነዚህ ባንጋሊ ነው ምድር የሚባሉት። እኔ በጣም ነው መጣላችሁ መገርማሹ ነገር። ወይ በጣም ነው መጣላችሁ። ይሄን ነበር ስላችሁ የነበረው። አያችሁ? ስለዚህ ሰውን በሰውነቱ ማታከብር ከሆነ፣ ሰውን በሰውነቱ ማትወደው ከሆነ አንተ የዘቀጥክ ቆሻሻ መሆንን ሳነግር ፊት ለፊት አላልፍም ማለት ነው። ሰውን በብሔሩ፣ ሰውን በአገሩ፣ ሰውን በቃ ሰውን በሰውነቱ ብቻ መውደድ ትልቅነት ነው። ይሄ ለኔ ማለት ነው። ስለዚህ ባንግላዴሽ አንቺ አመድ በዱቄት ይስቃል እንደሚባለው አይሆንብንም ግን አርፈን ሸፋጣችንን ብንጎትት አይሻልም? ወይስ ይሄ ሩዝ በአረቄ እየቀቀሉ የሚሰጧችሁ ነገር ነው እንደዚህ የሚያጦዛችሁ? አንቺ ማን ሆን ስለሆንሽ ትንቅ ያለሽ? እስኪ ማነኝ እኔ? ማነኝ ሰውን ለመናቅ? እኔ መነሻ ምንድን ነው? ሰው ቤት እየሰራው ሰውም መናቅ ይገባል? እባብን የስራውን አይቶ ነው የእጁን አይቶ ነው እግሬ ነሳው የሚባለው እውነት ነው። ስለዚህ እባካችሁ የትም ደረጃ እንሁን፣ የትም ዝቅታ ቦታ እንሁን፣ ሰውን በሰውነቱ ማክበር ትልቅነት ነው ብዬ ነው ማስበው ማለት ነው። ስለዚህ ይሄንን ነው ምላችሁ። ያው ሜቢ እቺ ልጅ እርግዝናዋ ሊሆን ይችላል እንዲህ የሚያነጫንጫት። መቼም እርጉዝ ነሽ? ትዕግስት እርጉዝ አይደለሁኝም። ኦኬ፣ እንግዲህ ከዚች ሰገጤ እንውጣና ከዚች ርዕስ እንግዲህ ወደ ሚዲያ ሪሞታችን እንግባ። የሚዲያ ሪሞታችን እንግዲህ የተለያዩ ቦታዎች እየሄደ ሚዲያችን እንግዲህ ይቃኛል። የተያየውን ወደ እናንተ ወይ ያዝናናል ወይ ያናዳል የምንለውን ወደ እናንተ እናቀርባለን ማለት ነው፣ እኔ በግሌ ማለት ነው። ስለዚህ እስኪ ሰብስክራይብ አድርጉ። እንዴ ሰብስክራይብ? እኔ ለእናንተ እኔ ስንት ነገር እያደረግኩ አይደል? ምን አለበት ሰብስክራይብ ብታደርጉ? እኔ ምን አጠፋው? እስኪ እኔ ስንት ነገር እያለ እስኪ ንኩት። በቃ ምንድን ነው ንኩት? ሰብስክራይብ በቃ ምንድን ነው ንኩት? እኔ ለእናንተ ጊዜ እኔ እንደዚህ ነኝ ምናምን እያለች አንዷ እያለቀሰች ነው። ሰብስክራይብ ልመና በለቅሶ ሆኗል። ሰሞኑን ደግሞ ሙራን የገደላችሁብኝ። አሁን ገብታችሁ ሰብስክራይብ አድርጉኝ። አሁን ገብታችሁ ሰብስክራይብ እኔ 17 ፎሎ ምን ያደርግልኛል? 17 ፎሎ ዩቱብ ላይ አድርጉት። እኔ ፎሎ አልፈልግም ላይክም አልፈልግም። ገብታችሁ ዩቱብ ሰብስክራይብ አድርጉኝ አሁኑኑ ማለት ነው። ውሰዱ። አንድ ነገር በዚህ አጋጣሚ ላስገንዝባችሁ። ዩቱብ ስትከፍቱ፣ ዩቲዩበር ለመሆን ስታስቡ ምን መሰላችሁ የሚያስፈልገው ነገር? በቃ መልካም ነገሮችን ስሩ፣ የተለያዩ ቪዲዮዎችን ስሩ። ከዛ በኋላ ሰው ሳትወዱ በግዱ ይመጣል ወደ እናንተ። በቃ ፈቅዶና ወዷችሁ ይመጣል። ያልወደዳችሁ ሰብስክራይብ አያረጋችሁም። ለምን አይደለም እንደዚህ ማልቀስ ይቅርና ሪምቧ ብትሉ ሰብስክራይብ አይመጣም። ዩቲዩብ ማለት እንደ ፌስቡክ እንደ ሌላ ሶሻል ሚዲያ እንደ ቲክቶክ ምናምን አይደለም። ዩቲዩብ በጣም ከባድ ነው። ዩቲዩብ ሰብስክራይብ 1000 እንኳን ሰብስክራይብ አላደረጋችሁኝም። 1000 ሰብስክራይብ እኔ ንቃችሁ ነው የመዳም ገረድ። ዛሬ እኮ በትንሽ ነገር የተነሳሁት ነገ እኮ አገር ኢትዮጵያ በዓለም ላስጠራት እችላለሁ። እንዴ ምንድን ነው አድርጉኝ። እኔ የቲክቶኩን ከፈለጋችሁ ውሰዱት። እዚህ ላይ ሰብስክራይብ አድርጉኝ። በቃ አድርጉኝ። በቃ አድርጉኝ። እኔ ስንት ለእናንተ እየሰራሁ እየለፈው አይደል? በቃ አድርጉኝ። በቃ እኔ እንደውም በቃ አልገባም ከዚህ በኋላ እንደውም አልገባም። ኧረ ተው፣ አይሆንም። እንደዛ አይደለም። ሚዲያ እንዴ ያረባካችሁ። ለቤተሰብ ማስቡ፣ ለራሳችሁም በኋላ ስታዩት ይጸጽታችኋል። እንዴ ምን የሚሉት ነገር ነው? በቃ ሰው ስላደረገ ብቻ ማድረግ አለብኝ አይደለም። በቃ ሁሉም የየራሱን ተጸጽቶ ነው የሚሄደው። ግን እንደዚህም ደግሞ በልመና ሳይሆን ስሩ፣ ልታገኙ ትችላላችሁ። ከዛ ውጭ ግን ለቅሶ ሪምቧ ምናምን ስንት የሚያስለቅስ ስንት በሀገራችን ላይ ስንት ወገኖቻችን እየሞቱ እያየን እየበገነን ምን አለበት ለእነሱ እንደዚህ ብናለቅስ? ቢያንስ እንኳን የእንባችን ጽዋ ሞልቶ ቢያንስ ኢትዮጵያን እንደው ፈጣሪ ያያታል ብዬ አስባለሁ። ለምን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ያለን አምላክ። እኛ ወደ ፈጣሪ ማልቀስ ነው እንጂ የሚገባን። ይሄ ለሶሻል ሚዲያ ዛሬ ትረሳለህ እኮ ሶሻል ሚዲያ ላይ አሁን እኔ አለው አይደለ? ብዙ ሰው ሊያቀኝ ይችላል። ከሚዲያ በጠፋው ጊዜ ግን በቃ ባይ ባይ ነው። ሚዲያ ይህ ጠፊ ነው። ግን ስለ ሀገራችን እስኪ እንጸልይ እባካችሁ። የሚሞተው ወገኔ ነው እኮ እንዴ። በቃ ሶማሌ በሏት እኮ በቃ መንግስት የሌለው ሀገር ይመስል ብዙ ነገር እየሆነ ነው ያለው ኢትዮጵያ ውስጥ ማለት ነው። እናቶቻችን አባቶቻችን እያለቀሱ ነው ያሉት። ስለዚህ ለነዛ ነው ማልቀስ የሚገባን። እንግዲህ ያው ሚዲያም እንደዚህ ያልቅሳችሁ እኮ ሪምቧ ብላችሁ ከከፈታችሁ በኋላ ስንት አይነት እከካሞች እንዳላችሁ እወቁ። አጉል ፕራንክ አጉል ምናምን እመጣበታለሁ። ቆይ ይችን አንዴ ይችን
እችን ለጨረሳት አንዴና አጭር ምላት ነገር አለችኝ። ስለዚህ እስኪ አንድ ደሞ እህታችን ደሞ ስትንበጠራረቅ ነበረ ስለ ወንዶች ነው እስኪ እንስማት እስኪ። ለምን ነው ግን ለምንድን ነው ግን ቀደም ያልኳችሁ ምንድነው ምድረሰገጤው እየመጣ አይደለም ሁሉም ሊያዝም ብሎ የሚሞክረው ለዛ ነው ያልኳችሁ። እስኪ ያለችውን እንስማት። ለምን ነው ግን አብዛኛው ጊዜ ኢትዮጵያ ወንዶች ወደ ውጭ ሀገር ሲሄዱ የመኪና ሹፌርና ሱፐርማርኬት ምናምን ውስጥ ብቻ የሚሰሩት? እውቀት ስለሌላቸው ነው? ዩኒቨርሲቲ ለዚህ እኮ ነው ማለት አያችሁ። እንደነዚህ አይነት ሰዎች ከውቀት ጻመኞች ስለሆኑ የሚጠይቁትና ማይጠይቁትን እንኳን አይለዩም። ይሄን ደሞ አክቱ ደሞ የምን እንደሆነ ፈጽሞም አያቁትም። ሚዲያ ላይ መውጣታቸው ብቻ ካሜራ ስላለ መሰገጣቸው ብቻ ነው የሚያስተውሉት። ቤተሰብ ወንድም አጎት ጎረቤት ምናምን ኤክራሃሞን ምንም አይመለከታቸውም። ለነሱ አሁን አራድነት ጥግ ላይ ደርሳለች። ለምን ከእንስራ መሸከም ወደ ኢሊፖፕ መምጣት ስለተመጣልኝ በቃ ያለኔ ሰው የለም የሚባልበት ደረጃ ደርሷል። ያን ምላቹ ግን እንደ ምሳሌ ነው እንጂ መሰጣችሁ እንስራ ከእንስራ መጣጭ ብዬ እየናቅኩ አይደለም። የቴክኖሎጂው ደረጃን እናቀዋለን። ገጠራማ ቦታዎች ያሉትና ከተማ የሚኖርን እናቀዋለን። በቴክኖሎጂ ደረጃ ነው እንጂ ያሰላውት ያው በእነሱ እንደምንኖር የታወቀ ነው እርሻ ምናምን። ግን ከዛ ባሻገር ግን እኔ ስለ አንድ አንድ ሰገጤ እንደነዚህ አይነቱ ሚዲያ ላይ ስላሉት እንጂ ሙሉ ገጠር ስላሉ ስለተወለዱ እህቶቻችን አይደለም። ግን እችን ወክዬ ነው ያወራው ያለሁት ማለት ነው። ስለዚህ እንደነዚህ አይነቶቹ ሰገጤዎች መተው እዚህ ሚዲያ ላይ እንደዚህ ሙድ ይዛሉ ለምን ይመስልሻል? እስኪ አንቺን ብጠይቅሽ ራሱ ስደት ላይ ምን መጣው ለምንድን ነው? በስ የተማርንማ ከሆነ እኮ ወይም ደግሞ አጥተውና እዛም በአገራችንም መስራት እንችላለን አለ። ግን እነሆ እዚህም መተው ስንት የተማሩ ስንት ብዙ አሉ ዝቅ ብለው የሚሰሩ ደግሞ ዝቅ ብለው መስራትን አንቺ እንዳንቺ አይነቱ እከካም ሊፖፕ እየመጣጣ አይደለም የሚነቀው አንቺ እኔ እኮ ወይኔ ስራችሁን እኮ እሺ ላንቺ ብዙ መልስ መስጠት አልፈልግም። መልስ የሚሰጥሽ አለልሽ እዛው የመልስ ምትሰጠሽ እሱን ይጄልሽ ቀርበና ተወጪው። ለምን ነው ግን አብዛኛው ጊዜ ኢትዮጵያ ወንዶች ቀፋፊ? ከየት ነው የመጣሽ አንቺ ደግሞ? ቆርቆ እንዳራስ ከተመረቀናት ሀገሩ ላይ ተከብሮ አይሰራ ስደት መርጦ የሚመረጥ የሚፈሰደዳለ ስደት ላይ ደግሞ እንኳን መኪና የሱፐርማርኬት የፈለጉ መኪና አጣብ ይሆኑ ይስራ። ምን ነው አልጋጣሉሽ እንዴ? እንደናንተ ቂጣቸውን አስፍተው ብር ከየት የሚሰበስቡ መስልሽ? የሚመጣ ነው ያብሻው እንድ በረኪና አስጠጣ የሚመጣ ነው ያብሻው እንድ የሚመጣ ነው ያብሻው እንድ ያብሻው እንዶች እንደዚህ አታረጉንም ያብሻው እንዶች እንደዚህ አታረጉንም ያብሻው እንዶች እንደዚህ አትሆኑም። ምን ፈልጋችሁ ነው እናንተ? የምርኛም እኮ አንቺ የተወለድሽው ከባንጋኒ ነው እኛም እኮ የተገኘነው ከአበሻ ነን። ወንድሞቻችን አበሻ ናቸው። እዚህ የምታወሩትና የምታረጉትን እየመረጣችሁ አውሩ። አሻንጉሊት ጥፍራ ስታስጠላ። ይበቃል እንግዲህ በቂ መልስ አግኝታለች የሚል እምነት ይኖረኛል። እንግዲህ ወደ ሚዲያ ሪሞታችን ወደ ፕራንኩ ስንገባ ደግሞ ፕራንክ በጣም ያበዛችሁት ነው አበሾች። ነገር ግን ፕራንክ አስፈልጊ ነው። እኔ በፕራንክ ነው መደበረው ቤቴ። ምንም የአማርኛ ፊልም ወላ ምን ዘፈን ምናምን አይደለም። እኔ ሆቢ ራሱ በቃ ማየው ቤት ውስጥ ዩቲዩብ ላይ በጣም ፕራንክ ያለው የአረቦችን ያለው የውጭዎችን ያለው የኢትዮጵያዎችን ያለው በጣም ነው የሚያስደስተኝ። ለምን ሪያሊቲውን ነው ፊት ለፊት የምታየው። እንደዚህ ድራማቲክ የሆነ ነገር አይደለም። ላይክ እንዴት ነው ጎልዴገር የሚባል አሁን ኢትዮጵያ የተጀመረ አይታችሁታል። እሱ አሁን በቃ መፈብረክ ያኔ በቃ ካላስ ተጽፎ እንዴት ነው ድራማ ላይ እንደምታዩት ላይክ እንደዛ ነው በቃ ላይክ እንደዛ በቃ እሷ ትመጣለች ተነጋግረው ነው ከዛ በኋላ ይገባል። ፊት ያው ይሸፈናል ፊታቸው ብዥ ብሎ ማንነቱ አይታወቅም። እንደውም አንድ የውጭ የሆነ ድረ ገጽ ያለው ሰው አለ የውጮቹ እንደዚህ ጎልዴገር የሚሰሩ አሉ። ሴት እህቶቻችን ለብር ብለው ይገባሉ መኪና ውስጥ ልክ መኪና ይዞ ሲያዩ መተው ገብተው በቃ እንዴ የፈለክበት ምናምን ይላሉ። እና ይሄ ጎልዴገር የሚባለው በጣም ሴቶችን የሚያወርድ ነገር ነው የሚሰሩት። በወንዶችም አለ ግን ይሄ ብዙም እንትን አይለኝም። ግን ውሸት እንደሆነ ተናግሯል።
የኢትዮጵያውማ እኔ ቆይ ይሄንን እንደ ፕሮግራም አድርጌ አመጣላችኋለሁ። ቀንጨብ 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 አድርጌ ውሸቱን እውነቱን የቱ ጋር እንደሆነ አገናኝቼ ከተለያየ ጋር ከሰሩት ጋር አድርጌ አሳያችኋለሁማ። በቃ ድራማቲክ ይሆን እንደዚህ አይነት ነገር ደሞ አይመስጠኝም። አልወድም አልወድም እንዲህ አይነት ፕራንክ አልወድም። በቃ ለምን ድራማ እየሰራ ከሆነ ለምን እኔኮ የምፈልገው አንድ ሰው ፕራንክ ሲሰራ የምፈልገው ልክ በዛ ሰዓት በዛ ቅጽበት የሚሆነው ያ ሰውዬ ያ ነው አስቂኝ ነገሩ። ገባችሁ? ከዛ ውጭ ግን አይደለም። ወደኛ ሀገር ስገባ ግን ምንድነው አንዳንዶቹ አንድ የሆነች ልጅ አይታችኋታል መሰለኝ እናቷን ደውላ ያስለቀሰች እንደዛ እንትን ስትል ፕራንክ እናቷን ኢትዮጵያ ድረስ ደውላ ከአረብ ሀገር ከማዳም ቤት ኢትዮጵያ ደውላ እናትየውን ስታስለቅሳቸው ነበር ፕራንክ እያደረገች ማለት ነው። ይሄም እንግዲህ ፕራንክ ተብሎ ይጻፍልኝ ይሆናል። ምድረ ሰገጤ ደደብ ሁሉ ማለት ነው። እናት አባትን እያስለቀስክ ፕራንክ ነው አትበለኝ። ፕራንክ ማለት በራስ ላይ ሙድ ስትይዝና ወይም ደግሞ ቀለል ያለ የሚያስቅ ነገር ስታደርግ እንጂ እናቶቻችን እዛ ሆነ ደውለ በዚህ ሰዓት ማስለቀስ ምናምን ይሄ ፕራንክ ነው ብዬ አላምንም። ሌላው ደግሞ ምንድነው ኮሮና ተይዣለሁ ብላ የተንቢ እንትን ብላ ነበረ ፕራንክ ነው ብላለች መጨረሻ ላይ። እንግዲህ ያው ፕራንክነቱ ታውቋል። ያው ጉንፋን ይዟት ኮሮና እንደዛ አሳቅ በጣም ነው እኔ ያዘንኩት። ብዙ ሰው አዝኗል በዚህ ቪዲዮ ብዬ አስባለሁ። ያም ተገቢ አይደለም ብዬ ነው ማስበው ማለት ነው። ሌላው ምንድነው ክሮሎክስ እየጠጣችሁ እኔ እኮ እኔ ታሪክ እኮ ነው የኢትዮጵያ ፕራንክ እኮ ደስ ሲል በጣም ደስ ይላል እንዴ! በጣም ነው ደስ የሚለው። በቃ ክሮሎክስ ሁላ ተጠጥቶልኝ ፕራንክ ነው ይባልልኛል። ይሄንን እንግዲህ እኛ ማለት ይሄ ነው። ከእናት ማስለቀስ እስከ ታች ድረስ እቺ ደግሞ እቺ ሰገጤ ደግሞ ፊቷን አበላሽታ ምናምን ምናምን። ወይኔ እኔ ምለው ፕራንክ ከምትሰሩ ምን አለበት ፕራንክ ለመያዝ ብትጥሩ ምን አለበት ምን አለበት? ሰው አረገ ብላችሁ ለምን ታደርጋላችሁ? ይሄ ፕራንክ ማለት እኮ ብዙ ሰዎችን አደጋ ውስጥ የከተተ ብዙ ፍቅረኛሞችን ያጣላ ቤተሰብ ያለያየ ብዙ ነገሮችን ያደረገ ነገር ነው። ለምን የሰው መከተል እንወዳለን? ለምን የውጭ መከተል እንወዳለን? እስኪ ንገሩኝ። እስኪ ፕራንክ መስራት ካማረን ደግሞ በኢትዮጵያዊነት ለዛ ባለው ለኛ አይምሮ በሚደላ መልኩ ነው እንጂ መስራት ያለባችሁ። የውጮችን እያመጣችሁ እናንተ አደጋ ራሳችሁ ላይም አደጋ ውስጥ እየከተታችሁ ራሳችሁንም ቤተሰብንም አደጋ ውስጥ እየከተታችሁ ይሄ ፕራንክ ነው እንዳትለኝ ቆሻሻ ሁላ። ይሄ አይሆንም። ይሄ ብር ለመልቀም የምትሯሯጡበት ይሄ አካሄድ እኔ ፈጽሞ አይመቸኝም። ማልቀስ ከማልቀስ ጀምሮ እናትን እስከ ፕራንክ እስከ ማድረግ ኮሮና ተይዣለሁ እስከ ማለት ክሮሎክስ እስከ መጠጣት አረ የተለያየ ስንት ነገር ስንት። ስለዚህ ቀለል አድርጉት፣ ፕራንኩን ቀለል አድርጉት። ግድ የለም እኔ እንደነገርኳችሁ ነው። እንደኔ የሚደሰት የለም በፕራንክ ማለት ነው። ነገር ግን አስተያየት አድርጉልን። ለቤተሰቦቻችሁም ለራሳችሁም አስተያየት እያደረጋችሁ ብር ለማግኘት ብቻ ዩቲዩብ ላይ መሯሯጥ አይደለም አይደለም። ብር አላፊ ጠፊ እኮ ነው እንዳልኳችሁ ነው። ሚዲያም አላፊ ጠፊ ነው። ብዙ ሚዲያ ላይ የነበሩ ሰዎች አውቃቸዋለሁ። የዛሬ ስንት ዓመት ገና ሳንጀምር በፊት ከጀመርንም በኋላ የዛሬ ስንት ዓመት ብዙ ዓመት ማለት ነው እንግዲህ ሚዲያ ላይ እኔ ቆይቻለሁ። እንግዲህ እኔ እስከማውቀው ድረስ የነበሩት እንዳለ የሞቱም አሉ። እንዲሁም ደግሞ የስራ ፊልዳቸውን ቀይረው ያኔ ወደ ሌላ ወደ መንፈሳዊ ወደ ምንም ገብተው በቃ የተረሱ ብዙ አሉ። ስለዚህ ይሄ ሚዲያ ማለት አላፊ ጠፊ ነው። ተውትና መታወቅ አልፈልግም እኔ ሞሄም ነው ዩቲዩብ ላይ እኔ ብሬን ላጋብስ ምናምን ብለሽም የምታስቢ ከሆነ ያም ስህተት ነው ብዬ ነው ማስበው። ለምን አይሆንማ አይሆንም። ለብር ስትሮጪ አንቺነትሽንም ታጫለሽ። ብር አላፊ ጠፊ ነው። የፈለገ ዶላር ቢኖርሽ ዛሬ በዛሬ ሰዓት ጠፊ ነው። ስለዚህ እናስብ፣ እየተሳሰብን ቢሆን ደስ ይለኛል ነው ምለው። አንቺ እቺ ፊቴ እንዲከንፈሬ ምናምን ያልሽው ግን አረጋጊው፣ እጅ ፍሬን ያዥ። ግድ የለም እሺ እሺ ጎበዝ እሺ በይኝ ደግሞ እሺ። ለማንኛውም በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛለኝ። እወዳችኋለሁ፣ አከብራችኋለሁ። ያው ይሄ አዲሱ ቻናሉ እንደመሆኑ መጠን እንግዲህ ያው ሰብስክራይብ፣ ላይክ እንዲሁም ደግሞ ዲስላይኳንም እንዳረሷት። ያው እንዳልኳችሁ ነው እኔ ዲስላይክ ሲኖረው ኦኬ ጠላቶቼ እያዩኝ ነው ማለት ነው ብዬ እንዳስብ ያደርገኛል እና እሷንም አትርሱ። ለማንኛውም እንደመወዳችሁ እንደማከብራችሁ አትርሱ። ቪዲዮ አላብዛባችሁ። ባይ ባይ።